مدر لاي اللو بلو لما ساب يمي كبدوت زمناي سلكوش سلكوش بزيگيزي يساو لجم مسارة تايفر لاغوت يهوني گنيال بتاليم بكتا ما كبابي يال سمارت سلكوش مقبايت هون ليلوش نگروشن ما كناون عداغاچ يهون نو مدراج لاي كمتو سابا يمي بلتو سلك عمراج درجتوش سينورو انسوم يمجم مريو سمارت سلك باي بيهم كامپاني باسرازدين زتان عرات كتسر راب گيزيان ستو اهون درس ياشاشالو يتليا يوغت ستان يفت ارونا زيك قدم تايتو يمايتاوك تكنولوجين ياكاتتو ببيليان يمي كوتارو سلكوچن امرتو لالم غبياب كتوال تاديا تمرتو يوتو سلكوچ بابزانيو تمساساي نت بيتا يباچوم اندان دوچو سلكوچ جن بركاتاون هزب افزو يمياس كرونا لما من يمياس چگرونا چو تاديا انزي ليت يالونا بركاتاون هزب يمياس گرموت سلكوچ يتنيو چونا چو ودي زينا ديستكتا تايوچ بزاريو فيديو علو بلاچو يمت گرمو باچون ለየት ያሉ ስማርት ስልኮች ላስቀኛችሁ በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ ቪዲዮውን ቀለል አድርጋችሁ ላይክ በማድረግ ጀምሩት ሰባተኛ ፋልከን ሱፐርኖቫ አይፎን 6 የምድራችን ውድ ስልክ ነው ዓለም ላይ እስካሁን የዚህን ያክል ውድ ስልክ በታሪክ ተሰርቶ ያውቅም ስልኩ የተመረተው በአፕል ኩባንያ በ2014 በሀገር አሜሪካ ነበር ይህ ስልክ እንደማንኛውም አይፎን 6 ስልክ 1 ጂቢ RAM 128 ጂቢ ስቶሬጅ እና 4.7 ኢንች የሚረዝም ስክሪን ተካቶለታል። ታዲያ ይህ ስልክ የተሸጠው በሚያስገርም መልኩ በ48.5 ሚሊዮን ዶላር ነው። እንዴት ይህንን ሁሉ ዋጋ ሊያወጣ ቻለ የሚለው ለበርካቶች ጥያቄ ነው። ስልኩ የተሰራው ከውትሮ ከመናውቃቸው አይፎን 6 ጋር ተመሳስሎ ቢሆንም የተሰራበት ቃ ግን እጅጉን ውድ በሆኑ ማዕድናት ነው። የስልኩ የላይኛው ሽፋን የተሰራው በ24 ካራት ወርቅ ነው። ታዲያ ውድ ያደረገው ይህ ሳይሆን እንደምትመለከቱት ስልኩ ከጀርባው በኩል ዓለም ላይ ውድ የተባለው ሮዛማ ዳይመንድ ተገጥሞለታል። ይኸውም የስልኩን ዋጋ ወደ 48.5 ሚሊዮን ዶላር ወይንም በእኛ ገንዘብ ከ2.5 ቢሊዮን ብር በላይ እንዲሻገር ያደርገዋል። ስልኩ ከተመረተ በኋላ በሀገረ ህንድ እጅጉን ታዋቂ ከሆኑ ባለሀብቶች ውስጥ ኒታ አምባኒ እንደገዛችው ተዘግቦም ነበር። ከቆይታዎች በኋላ ግን በርካታ ሚዲያዎች እሷ እንዳልገዛችውና ባለቤቱ አሁን ድረስ እንደማይታወቅ ወቅ ተናግረዋል። ስድስተኛ ሌኖቮ ፕላስ ይህ ከዚህ በፊት ታይቶ የማይታወቅ የስልክ ዲዛይን ተመርቶ የወጣው በታዋቂው የስልክ አምራች ድርጅት ሌኖቮ ሲሆን ብዙዎች በስልኩ ቴክኖሎጂ ፈዘው ቀርተዋል። ይህ ዲዛይን ለመጀመሪያ ጊዜ ለዓለም እየተዋወቀው በ2016 ዓመተ ምህረት ሲሆን ከ2018 ጀምሮ ደግሞ ስልኩ ወደ ዓለም ገበያ ወጥቷል። ታዲያ ስልኩ ወደ ገበያ ሲወጣ እንደማንኛውም ስልክ አንድሮይድ መተግበሪያን አካቶ 4.26 ኢንች ስክሪን ሳይዝን በመያዝ በ13 ሜጋ ፒክስል የኋላ ካሜራ እና በ5 ሜጋ ፒክስል የፊት ካሜራ በተጨማሪም በ3 ጂቢ ራም እና በ64 ጂቢ ስቶሬጅ ቀርቧል። ታዲያ የሚያስገርመው ይህ ሳይሆን ስልኩ በወትሮ በኪሳችን ከምንይዛቸው ስልኮች በመሻሻል እንደ ሰዓት እጃችን ላይ ማድረግ እንድንችል ተደርጎ የተሰራ ነው። እንደምትመለከቱት የስልኩ የኋላ ሽፋን ሆነ ስክሪን ተጣጣፊ ሲሆን ሰዎችንም እጃቸው ላይ እንደ ሰዓት ማድረግ እንዲችሉ ያስችላቸዋል። እጃችሁ ላይ አድርጋችሁም የፈለጋችሁትን ነገር መጠቀም ትችላላችሁ። በተጨማሪም ሰዎች ከእጃቸው ላይ በማውለቅ እንደማንኛውም ስልክ መጠቀም ያስችላል። ታዲያ ይህ ስልክ ባልተለመደ ገጽታው የበርካቶችን ትኩረት መሳብ ችሏል። አምስተኛ ዘ ድራስ ዘመናዊ ስልኮች የሰዎችን ትኩረት ለመሳብ ሲሉ ስክሪኖቻቸውን ከመጠን በላይ እያሳደጉ መጥተዋል። ታዲያ ስልክ አምራቾች ይህንን ሲያደርጉ የስልኮቹ ስክሪን መጨመር ችግርን ይዞ መጥቷል። ችግሩም ስልኮቹ ለአያያዝ አለመመቸትና ሲወድቁ ቶሎ የመሰበር ናቸው። ታዲያ ይህ ስልክ ይህንን ሁሉ ያስቀረ ሆኖ መጥቷል። ያውም ሶስት ቦታ የሚተጣጠፍ ስክሪንን ይዞ ነው ብቅ ያለው። ድራስ ስልክ በተለያየ አይነት የውስጥ አማራጭ እየቀረበ ሲሆን በዚህ ጊዜም በ2000 ዶላር በዓለም ገበያ ላይ እየተሸጠ ይገኛል። ከስልኩ በዋናነት የሚያስገርመው ስክሪኑ ሲሆን ስክሪኑ እንደምትመለከቱት ሶስት ቦታ መተጣጠፍ የሚችል ነው። ስክሪኑን በማጣጠፍ ከፈለጋችሁ ሶስት አይነት የተለያየ አፕሊኬሽን መጠቀም ትችላላችሁ። ካልሆነም ደግሞ በአንድ ላይ በመዘርጋት አንድ ነገርን መጠቀም ያስችላል። የስልኩ ስክሪን የሚተጣጠፍበት መንገድ አስገራሚ በመሆኑ በበርካቶች ዘንድ ተመራጭ እንዲሆንም አድርጎታል።
أرتنيا ترانسبارنت فون وين مبرهان استلالا في وجسل كوتش يعلم يسل كموري لوتش فوقكر أيلو هل بزي مكنياتم سامسونج إنش أمرو ليلوتش بركة تاسل كامراتش درج توتش برهان استلالا في سل كوتش نيزو متوال ينن سلك بزوتش سيايوت أونا تايد اللمبرو بيكراكروم أونا تاوجن برهان استلالا في سل كوتش بزي جزي مدراتش اللي منو راتشونو يا سامسونج سل كامراتش درج النزي سل كوتش لا يتلك مرمرسي على رجك أو يبوالا بالفوامة ሙሉ በሙሉ ማሳካት ይችላል የሳምሰንግ የመጀመሪያው ብርሃን አስተላላፊ ስልክም በዚህ አመት ወደ ገበያ ይወጣል ከሳምሰንግ አስቀድሞ ይህንን ስልክ በሀገረ ቻይና የሚገኙ ኢንጂነሮችም ማሳካት ይችላል ነበር ይህ ስልክ የሚሰራው ስራ ሆነ ቅርጹ ከወትሮ ስልኮች ጋር ተመሳሳይ ቢሆንም እንደምትመለከቱት ገጽታው ሙሉ በሙሉ የመስታወት የሆነ ነው ስልኩ ተዘክቶ መንገር ላይ ወድቆ ቢገኝ እንኳን የሚጠረጥር አይኖርም በስልኩ መጨረሻ አካባቢ ከሚገኙት ኤሌክትሪክ ማስተላለፊያ ገመዶች ውጪ ሌላ ሁሉም ክፍሉ መስታወት የሆነ ስልክ ነው ይህ ስልክ እንዴት ይሰራል የሚለው ነገር አሁንም ለበርካቶች ግልጽ ያልሆነ ሲሆን በቅርቡ በዚህ አመት ግን በአለም ገበያ ላይ እናገኛለን ይህ ስልክም የዓለምን የስልክ ቴክኖሎጂ የት እንደደረሰ የሚያሳይ ነው ሶስተኛ ዛንኮ ኤስፔን በስክብርቶ ቅርጽ የተሰራውን የምድራችንን አስገራሚ ስልክ ተዋውቁት ዛንኮ ኤስፔን ይሰኛል ብዙዎች ቅርጹን ሲያዩት ሳቃቸው ይቀርማቸዋል ቢሆንም ይህ ስክብርቶ መሳይ ስልክ እጅጉን በርካታ ስራዎችን ማከናወን የሚችል ነው ይህ ስክብርቶ መሳይ ስልክ ካሜራን ጨምሮ የብሉቱዝ ቴክኖሎጂዎችንም ያካተተ ነው እንደምትመለከቱት ቁጥሮችና ጽሑፎች ያሉት ሲሆን ከሰዎች ጋር ለመጻጻፍ ሆነ ሌሎች ነገሮችን ለማድረግ ያስችላል በተጨማሪ ማሪም ይህ ስልክ ታች ስክሪን ስልኮች ላይ ለመጻፍ ሆነ የሌዘር ጨረሮችን በመጠቀም ለመጠቆም ይሆናል ታዲያ በርካቶች በስልኩ ቅርጽና ትንሽ መሆን በመገረም እንደ ጉድ እየገዙት ይገኛል ሁለተኛ ሰርክል ፎን ክብ ቅርጽ ያለው ስልክ አይታችሁ የምታውቁት ስንቶቻችሁ ናችሁ ስልኮች በተለምዶ ቅርጻቸው አራት ማዕዘን ነው ሁሉም ስልክ አምራች ድርጅት በሚባል ደረጃ ስልኮችን በአራት ማዕዘን ቅርጽ ያመርታሉ ዛሬ ግን ክብ ቅርጽ የተላበሰውን ድንቅ ስልክ ተዋውቁት ስልኩ የአንድሮይድ መተግበሪያ ሲስተም እየተጫነለት ሲሆን የተመረተውም ፕሪኦርደር በተባለ ድርጅት ነው ከ2020 ጀምሮም ለገበያ በቅቷል ስልኩ በተለያየ አይነት ብቃትና ቀለም እየቀረበ ሲሆን ሰዎችም በቻሉት መጠን መግዛት ይችላሉ ይህ ስልክ ከክብነቱ በተጨማሪ ሁለት ሄድፎኖችን ወይንም ኤርፎኖችን መቀበል የሚችል ነው ታዲያ በርካቶች ስልኩ ክብ ሆኖ ሲያዩት በአራት ማዕዘን ላይ የለመድናቸው አፕሊኬሽኖች ክብ የሆነ ስክሪን ላይ እንዴት ይሰራሉ ሲሉ ይጠይቃሉ መልሱም ስልኩ የሚሰራው በምትመለከቱት መንገድ ነው በተጨማሪም ስልኩ በአንድ ጊዜ በርካታ አፕሊኬሽኖችን ማጫወት የሚችል ነው ታዲያ ይዞት የመጣው ሐሳብ ከወትሮ ለየት ያለ በመሆኑ በርካታ ለ የት ያለ ነገር የሚወዱ ሰዎች ደንበኛ ሆነዋል አንደኛ LG Wing እንደ ስሙ ሁሉ በክንፍ ቅርጽ የተሰራ አስገራሚ ስልክ ነው ይህ ስልክ በገጽታ ደረጃ እጅጉን ለየት ያለ ቢሆንም ከ300 ዶላር ጀምሮ ለዓለም ገበያ ቀርቧል ስልኩን የሚያመርተው LG ካምፓኒ ሲሆን በ8GB RAM እና በ128GB ስቶሬጅ ቀርቧል በተጨማሪም LG Wing 6.8 እና 3.9 ኢንች የሚረዝሙ ፍላት ፉል HD ስክሪኖች ተገጥመውለታል የኋላ ካሜራው 64 ሜጋፒክስል ሲሆን የፊቱ ደግሞ 32 ሜጋፒክስል ካሜራ ነው ከነዚህ በተጨማሪ የጣት አሻራንም ማንበብ የሚችል ቴክኖሎጂ ተገጥሞለታል ታዲያ ስልኩ ያለው ለየት ያለ ገጽታ በርካቶችን እንዲሳቡ አድርጓቸዋል እንደ ስሙ ሁሉ ስልኩ ሁለት ስክሪኖች ያሉት ሲሆን እነሱንም በተለያየ አቅጣጫ በማድረግ ሁለቱንም ስክሪኖች መጠቀም ይቻላል በተለይም ጌም በስልኮቻቸው መጫወት የሚወዱ ሰዎች ይህንን ስልክ ያዘወትሩታል እሱ ብቻ ሳይሆን ስልኩ በተመሳሳይ ሰዓት በሁለቱ ስክሪኖች የተለያዩ አፕሊኬሽኖችን ማጫወት ይችላል ውድ የዜና አዲስ ተከታታዮች ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ በድጋሚ ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ ዜና አዲስ ሁሌም አዲስ